በቅኝት ባንድ በቅኝት ስለተገናኘን በጣም ደስ ብሎናል። እግዚአብሔር ፈቅዶ የፊታችሁ ቆም ያለው ሰይፉ በኢቢኤስ ልዩ የመዝናኛ ዝግጅት እናንተን ለማዝናናት ይሄው በሰዓቱ ተገኝቷል። ከቅኝት ባንድ ጋር ከቅኝት ባንድ ጋር ይህ እንግዲህ ሰይፉ በሲኤንኤን ይጠፍታል። ብዙ ሲኤንኤን የሚል ነገር ስለሰማው ነው። ሰይፉ በኢቢኤስ ነው እንዴ? አይደል? ትክክለኛ ገናኛ ብዙሃኑ ምንም ያው ሲኤንኤን ምናምን ስለሆነ ተምታቶቢ ነው ሰይፉ በሲኤንኤን ያልኩት። በነገራችን ላይ ሲኤንኤን ነገር ከተነሳ የሆነ ትምህርት ቤት ፈተና ላይ ነው ያመጡት እውነት ወይም ሲኤንኤን ይላል። አለባኝ እውነት ወይስ የሲኤንኤን ሰበር ዜና፣ ሰይፉ የራስታዎች ፕሬዝዳንት ሆኖ ተመረጠ። ትንሽ አይ እያየው ነው ፊት ላይ ወንዴም ድንግል መሆኑ ተረጋገጠ ይላል። እንት ነው ሲኤንኤን በቀደም የለቀው አይደል? አላመኑበትም ማለት ነው ወይስ ገልብጠው ነው? ለማንኛውም በመገናኛ ብዙሃኑ በአጠቃላይ የሚመጣው መልእክት በአጠቃላይ ሲኤንኤን ስለሚል ነው ትንሽ ነገር እንበል ብለን ነው። ለማንኛውም ሰይፉ በኢቢኤስ በሰዓቱ ይኸው ከተለያዩ እንግዶች ጋር መጥቷል። ስለተገናኘን ደስ ብሎናል። እንዴት ነው እናንተ ስለተገናኘን ደስ አላላችሁም? የሰይፉ በኢቢኤስ ተመልካቾች ፕሮግራሙ እንዳይደርቅ የተለያየ ነገር ይልካሉ። እስኪ ወደ ላኩት የተለያዩ ነገሮች እንለፍ። የመጀመሪያው ይህ ነው። አባባል ተቀይሯል። አሜሪካን አታሳጣኝ ማለት በዚህ ዘመን ምቀኛ አታሳጣኝ ተመልካች ነው። ሌላው በዚህ ሳምንት የሆነ ነው። ኡጋንዳ ላይ ለመጀመሪያ ጊዜ በተካሄደው የምስራቅና መካከለኛ አፍሪካ ሀገራት ከ20 ዓመት በታች የሴቶች ብሔራዊ ቡድኖች ሻምፒዮና የኢትዮጵያ ከ20 ዓመት በታች ቡድን ዋንጫውን አንስቷል። የታል ታዲያ አድናቆት? የታል ጭብጨባ? ሴቶቻችን በርቱ። በነገራችን ላይ ሴቶችን በተመለከተ ብዙ ጊዜ ደብዳቤ ስር ይባላል ሴቶች ይበረታታሉ፣ ኧረ ይቀየር እንዲህ ወንዶች ይበረታታሉ ይባል። ሴቶችማ ችለው እያሳዩ ነው፣ አሳዩ። ሌላኛው ተመልካቼ ደግሞ ይሄን ልኳል። እሱ የህይወቴ ፀሐይ መሆን ትፈልጊያለሽ? እሷ የኔ ውድ በሚገባ ነዋ። እሱ በጣም ጥሩ። እንግዲያውስ 148.21 ኪሎ ሜትር ከኔ ራቂ። ተመዝኝ እርግጠኛ ነኝ የላጤዎች ፖስት ነው። በነገራችን ላይ ከተማችን ላይ የሚሽከረከሩ የተለያዩ መኪኖች አሉ እና የሚለጠፍባቸው የተለያየ ነገር ትንሽ ፈገግ ያስብላል አይደለ? ለምሳሌ ይሄ የወንድ መኪና መሰለኝ፣ ከኋላ ቪትስ ነው። እንደ እናቴ ሳይሆን እንደ ሚስቴ አስመሸኝ ነው የሚለው። አየ እናት ብዙ ጊዜ ልጇ በቃ ይሄኔ አንዱ ግንባሩን ብሎት ይሄኔ እኮ ከሆኑ ሰዎች ጋር ተጣልቶ ይሄኔ ታስሮ ነው የእናት። የሚስት ደግሞ አቤት ይሄኔ ሁለት ይዞ እንደዚህ ሻጊም መስሎ ቁጭ ብሏል ይሄኔ የተዝናና። ለዚህ ይመስላል እንግዲህ ይሄ ባለ መኪና እንደ እናቴ ሳይሆን እንደ ሚስቴ አስመሸኝ። ትስማማለህ እንዴ? ሁሉ ምስጋና ይገባል። በዚህ የመዝናኛ ዝግጅት ያው ሳቅ ጨዋታ ብቻ አይደለም፣ ብዙ የጽድቅ መንገድ ላይ እየቆሙ የሚረዱ ወገኖች አሉ። የታመሙትን የማቋቋም እንዲሻላቸው የማድረግ ትልልቅ ስራዎች በሀገር ውስጥም በውጭም ያሉ ሰይፉ በኢቢኤስ የቻሉትን ያህል እየረዱ ያደርጋሉ። ግን የተሻላቸውን ወይም ደግሞ ቀና ያሉትን በማሳየት የተጎዱትን ሰዓት ከምንሻማባቸው በዚህም ሳምንት እስኪ ሁለት ወገኖቻችን አግዙን፣ እርዱን፣ ታመናል ይላሉ። እሱን ቪዲዮ አይተን እንመለስ። ውድ የኢትዮጵያ ሕዝቡ ልጄ አካል ጉዳተኛ ነው። ከተወለደ ጀምሮ 6 ዓመቱን ጨርሶ 7 ጀምሮ እና በእጁ አይበላም፣ በአይኑ አያይም፣ በአንደበቱ አይናገርም፣ አይቀመጥ፣ ራሱን አይችልም፣ ሰገራም አይሰበስብም እና እርዱኝ የልጅ ያለክ ልጆች ያላችሁ እርዱኝ፣ የኢትዮጵያ ህዝብ ሆይ እርዱኝ። በጣም ቸግሬን ያለው ቴንን እ ሰርቼ መብላት አልቻልኩም። እግሩ አይነጥም፣ እጁ ማሰ ይሄ የምታዩት ልጅ የ6 ዓመት ጨርሶ 7 ዓመት ጀምሮ
በእጁ አይበላም፣ በአይኑ አይል፣ በአንደበቱ አይናገርም፣ አይቀመጥም። ገቢ የለኝም፣ ምንም የለኝም እና በኪራይ ቤት የሚቀመጠው እርዱኝ። ልጅ ያላችሁ በልጅ አምላክ የኢትዮጵያ ሕዝቦች እርዱኝ ነው የምለው ወገኖቼ። ሰላም ውድ ኢትዮጵያውያን እንደምን አላችሁ? ስሜ አየሁ ይባላል። እናም በልብ በሽታ ህመም ምክንያት እየተሰቃየሁ እገኛለሁ። ሁለቱ የግራ ቫልቮች ሚትራል ቫልቭ እና ኦርቲክ ቫልቭ ሙሉ በሙሉ እንደጠፋ እና የቀይ ቫልቭ ደግሞ አንደኛው እንደተጎዳ ተነገረኝ። እናም በተሎ ኦፕሬሽን እንዳደርግ ተነገረኝ። ዶክተሮቹ የጻፉልኝ ማስረጃ እዚህ ጋ ሙሉ በሙሉ ማስረጃው አለ። እናም እኔ ለመርዳት የምትፈልጉ ካላችሁ እናም በተሎ ኦፕሬሽን እንዳደርግ ተነግሮኛል። እናም ውድ ኢትዮጵያውያን ተገቢውን የምችሉትን ሁሉ ድጋፍ እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ብዙ ደጋግ ኢትዮጵያውያኖች አሉ። እንደ ካሁን ቀደሙ በሀሳብ በጸሎት እንዲሁም የቻሉትን ያህል በመለገስ ለወገን አለን ይላሉ። ለእነዚህ ተመልካቾቼ ግን ከልብ አመሰግናለሁ። እግዚአብሔር ይስጣችሁ፣ አላህ ይስጣችሁ። ሰክሬዲስ እንግዲህ በተቻለ መጠን እናንተን ለማዝናናት ነው የተገኘ ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። ቅኝት ባንድ አለ፣ እኔ አለው፣ እናንተም ቤትም እንዳትሄዱ። ከተከታዩ መሸጋገሪያ በኋላ እንመለሳለን። ቅኝት ፒያሳ ሲኒማ ኢምፓየር ፊት ለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት ክሎዝ ሲቲ የወንዶች አልባሳት ክራፍት ኖሌጅ። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ህይወቱን ለመቀየር ይወስድ። አሁኑም ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ Software Testing, MuleSoft, AWS DevOps, Azure DevOps, Java Microservices. በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ አይቲ ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቱም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ስራ ማሰማራት የመቶ ሺህ ዶላር ተከፈለ። ክራፍት ኖሌጅ። ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያሱባል። የሚገርም ሂዩመን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ? ሙሽራም እንፈሽናለን። ስለ ውበቱ በጸጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ